ሰላም ሰላም፣ ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ ከሰዓቱ መረጃ ጋር መጥቻለሁ። የዛሬው መረጃ ቀጥታ ወደ ስቅለት መረጃ ጋር ስቅለት ጋር በተያያዘ ይሆናል። በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ እያልኩኝ በዚህ ዙሪያ አንዳንድ ነገሮችን ለእናንተ ለውድ ሳብስክራይበሮቹ ለመግለጽ ወዳለሁ። እንግዲህ እንደምታውቀው የዛሬ 2000 ዓመት በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ተወልዶልን እነሆ አገልግሎትም ጀምሮ ከ30 ዓመት በኋላ ካገለገለ 30 ዓመት ቆይታ በኋላ በሶስት ዓመታት ውስጥ ባገለገለባቸው ጊዜያቶች እንግዲህ አባቱ ልኮት እንደመጣና አብ ልኮት እንደመጣና እንዲሁም ደግሞ ዓለምን ሊያድን ከጨለማ እስራት ነጻ ብዙዎችን ከጨለማ እስራት ነጻ እንዲያወጣ እንደመጣ እንዲሁም ደግሞ በሽተኞችን ሲፈውስ በርካታ ዓመታት በተለያየ በሽታ ውስጥ ለነበሩት እጅግ በጣም በተለይ በአጋንንት እስራት ውስጥ ያላሉትም በተለይ ፈውስ ሲፈውሳቸው እንዲሁም ደግሞ በርካታ ስራዎችን አገልግሎቶችን ሲያገለግል እንደነበረ እና በኋላ ላይ በዚህ ምክንያት ደግሞ በወቅቱ የነበሩ የሮማ መንግስት ቄሳር እጅግ በጣም ጲላጦስ የመሳሰሉት የሚመሩት በዛው በሴኩላር ህግ ስለነበረ ይህንን እንዴት ያደርጋል እናም ከኛ በስተቀር ንጉስ ማን ነው እንዴት መጣ በሚል የእነሱን ኃላፊነት የእነሱን ስራ የእነሱን ድርሻ ለመቀማት እንደመጣ አድርጎ በማሰብ ያለ ወንጀሉ ያለ ጥፋቱ ወንጀለኛ ነው በማለት እንግዲህ ጌታ ኢየሱስ ክርስቶስን ማሰቃየት፣ ማንገላታት እንዲሁም ደግሞ በሰንበት እንዴት ይፈውሳል፣ ሽባዎችን እንዴት ይተረትራል፣ በሰንበት በፍጹም መነካት የለበትም፣ ይሄ መሆን የለበትም፣ ሰዎች መፈወስ የለባቸውም፣ ሰዎች መዳን የለባቸውም በማለት በስርዓት ብቻ ሲመሩ የነበሩትን እንግዲህ ያንን አስተሳሰብ ጥሶ በጣም በጣም ከባድ አስተሳሰብ ነበረ በወቅቱ። ያን እንግዲህ የሮማን ሲቪላይዜሽን ጊዜ እጅግ በጣም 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 በጥብቅ በሆነ ህግ በሚመራበት ወቅት ነው እንግዲህ ጌታ ኢየሱስ ክርስቶስ ወደ ምድር የመጣውና እንግዲህ ያ በጣም ቻለንጅ ነበረ። ያንን ቻለንጅ ሁሉ አልፎ እሱም የአብን ተልእኮ ለመፈጸም እንደመጣና ከነኝም እንግዲህ እሱን ከመረጡት 12ቱ ደቀ መዛሙርቶች ጋር እስከ መጨረሻ ሲያገለግል ቆይቶ እንግዲህ አንዳንዶቹ እነ ይሁዳ የመሳሰሉት ቢክዱትም ክዶ አሳልፎ እንደሚሰጡትም በእርግጥም እሱም ያቅ ነበረ። ይህንን ሲያደረግ እንዲሁም ደግሞ እጅግ በጣም ትህትና በተሞላበት መንገድ ለደቀ መዛሙርቶችም እግር ሲያጥብ እናም የተለያዩ ስራዎችን አናጺነት ስራዎችን ዝቅ ብሎ ሲሰራ በጣም በነገራችን ላይ ኢየሱስ ክርስቶስ በሰውኛ ባህሪ ተገልጾ አምላካዊ ወይ መለኮታዊ ባህሪ ይዞ ግን በሰውኛ ቪዚብል በሆነ መንገድ ተገልጾ እኛንም ጭምር አሁን ላለው ጀኔሬሽን አሁን ላለው ትውልድ ትልቅ መንገድ የከፈተ ነው። እናም በመንፈሳዊም በዓለማዊም እይታ እጅግ በጣም ለብዙ ሰዎች ስራም ጭምር መናቅ እንዳለብን፣ ሰዎችን ጭምር ማክበር እንዳለብን፣ እርስ በርስም ደግሞ መከባበርና መዋደድ እንዳለብን እንዲሁም ደግሞ ክርስትናዊ ህይወታችን መንፈሳዊ ህይወታችን ጠንካራ እንዲሆን በብዙ መንገድ እኛን አስተምሮናል። እንግዲህ አዲስ ኪዳን ከማቴዎስ እስከ ራእይ ድረስ ብዙ ነገሮች እዛው ላይ ተጽፎ ይገኛሉ። እንግዲህ ያንን ተልእኮ ተፈጽሞ እንግዲህ እንትን ሲያደርግ መጨረሻ ላይ እንግዲህ እሱ ያስተማራቸው ህዝብ እነኚህ በክፉ ሰዎች ተላልፎ ተሰጠ። እንግዲህ ሁሉ ለእኛ ስል ነው፣ የሞተልን ለእኛ ስል ነው፣ የቆሰለው ለእኛ ስል ነው፣ መራራ እየጠጣው ለእኛ ስል ነው። እንዲሁም ደግሞ ብዙ በጎልጎታ ተራራ ላይ መስቀል ተሸክሞ ሲንከራተት የነበረው ለእኛ ስል ነው።
እንዲሁም 40 ጊዜ ተገርፎ አንድ የተባለው ለኛ ስል ነው፣ እኛን ለማዳን ነው፣ እኛን ከድቅድቅ ጨለማ ለማውጣት ነው፣ እኛም ከዘላለማዊ ሞት ለማዳን ነው። እንዲሁም ደግሞ በ40 ቀንና 40 ሌሊት በደብረ ዘይት ተራራ ላይ ሲጾምም ለኛ ስል ነው፣ በሰይጣንም ሲፈተን ለኛ ስል ነው። እንግዲህ ሰይጣን በሰይጣን ተፈትኖ ሰይጣን የሚገርማችሁ በአምስት ጥያቄ ነው ለጌታ ኢየሱስ ክርስቶስ ያቀረበው። ያ ያቀረበው ሁሉ እንግዲህ ጌታ ኢየሱስ ክርስቶስ ደግሞ መጽሐፍ ቅዱስን መሰረት አድርጎ ነው እሱ ሰይጣንም የጠየቀው መጽሐፍ ቅዱስን ሪፈር አድርጎ ነው። እንግዲህ ጌታ ኢየሱስ ክርስቶስም የመለሰው መጽሐፍ ቅዱስን መሰረት አድርጎ ነው። እንደዚህ ተብሎ ተጽፏል ተብሎ ነው። እንግዲህ ሰይጣንም እንደዚህ ብሎ ነው። ሶዛት በአሁኑ ሰዓት ብዙዎችን ሰይጣን የተለያየ ጥቅስ በመስጠት የተለያየ ሀሳብ በማቅረብ ብዙዎችን ለመተናከል ጥረት ያደረገ ነው። ግን እኛም ደግሞ ይህንን ባይብል በማንበብ ጥቅስን በጥቅስ በመሻር እንዲሁም ደግሞ ጌታ ኢየሱስ ክርስቶስ ባስተማረን መንገድ እሱም በመለሰው መንገድ ሁላችንም አንባቢ መሆን ጭምር ባይብልን በደንብ በሚገባ ማንበብ እንዳለብን እና ያን ካላነበብን በሴኩላር ወርልድም ካላነበብን የምንለው ነገር ወይ ተሸናፊ እንሆናለን፣ ለአንድ ነገር ተሸናፊ እንሆናለን። ምክንያቱም ያ ሄዶ ኢፌክቱ እጅግ በጣም ውድቀት ወይም ደግሞ ጥፋት ሊሆን ይችላል። ይህን ደግሞ ሳናውቅ ወዳልተፈለገ አቅጣጫ ልንገባ እንችላለን እና ሁላችንም ባይብል ማንበብ መጽሐፍ ቅዱስ በደንብ ማንበብ እንዳለብን መጽሐፍ ቅዱስ ጋር ማች ተደርጎ የተጻፉ ብዙ በብዙ ምሁራኖች የተጻፉ የተለያዩ አሉ መጽሐፎች አሉ። እነሱንም ማንበብ እንዳለብን እና ሁላችንም በህይወታችን በስራችን ጠንካራ እንዲሆን ጌታ ኢየሱስ ክርስቶስ አስተምሮ፣ ነገር ግን አሁን ሞትን አሸንፎ እንደሚነሳም ተናግሯል። እንግዲህ ይህ ቀን ነው ዛሬ መታሰቢያ፣ የስቅለት ቀን መታሰቢያ በክርስትና እምነት ተከታዮች ዘንድ በስፋት በመላው ዓለም ላይ በዛሬው ዕለት እየተከበረ ይገኛል። እንግዲህ ይህን ሁሉ ህመም ጌታ ኢየሱስ ክርስቶስ የተቀበለልን ለእኛ ነው እና እኛም ደግሞ አሁን በሱ ነፃ የወጣን ብርሃን ውስጥ ያለን ነን። አሁን ሆኖም ግን አሁንም እሱ ያንን መንገድን አሳይቶ አሁንም በርካታዎቹ በጨለማ ውስጥ ያሉ ብርሃን ያላዩ እጅግ በጣም በድቅድቅ ጨለማ ውስጥ ያሉ አሉ። ስለዚህ እነኚህ ወገኖችም ወደ ጌታ ኢየሱስ ክርስቶስ በመምጣት ህይወታቸውን፣ ነፍሳቸውን እንዲሁም ደግሞ ሁለመናቸውን ለሱ በመስጠት ወደ ሰማያዊ መንግስት ራሳቸውን ማጨት ያለባቸው የሚል ሀሳብ ለመስጠት ወዳለሁ። ከዛ ባሻገር ደግሞ ጌታ ኢየሱስ ክርስቶስ ባስተማረን መንገድ ሁላችንም ጠንክረን መስራትና እንዲሁም ደግሞ የሚገጥሙን ቻለንጆችን በሙሉ በብቃት ጌታ ኢየሱስ ክርስቶስ በጣም ብቃት በከፍተኛ ብቃት ነው የሚገርማቸው። እሱ ሲያስተምር ሰዎቹ እንዴት ብሎ እንደሚሰሙ ማለት ነው። በተለይ ማርታና ማርያም በተለይ እስከ ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ እስከሚሞት ድረስ በእግሩ ስር ነበረች። እጅግ በጣም ትማር ነበረ፣ ትገረም ነበረ። እሱ በሚናገራቸው ንግግሮች፣ እሱ በሚናገራቸው በሚሰጣቸው ሃው ሂ ኢዝ ዊዝደም ፉል ጌታ ኢየሱስ ክርስቶስ በጥበብ የተሞላ እንደሆነ በጣም በቃ ብዙዎቹ ሲናገሩ በቃ ተመስጦ ያዳምጡ ነበረ። ዘርፎር ሂ ዋዝ በጣም ዋይዝ ፉል ነው። በጣም ዋይዝ ፉል እንግዲህ ከሰማይ በታች ትልቅ የሆነ ስም ተሰጥቶታል ተብሎ በአብ የተመሰከረለት ነው እና ስለዚህ ይህ ስም አሁን ሲጠራ በነገራችን ላይ ሰይጣን አሁን ገብርኤል ብትብል አይሰማም። ገብርኤልን ያውቃል። የገብርኤል ራሱ የገብርኤልን ስራ ያውቋል። እንደገና በሚካኤል ብል አይወጣም። እንዲሁም ደግሞ በሌላ መላእክት ምናምን ብል በማርያም ብል አይወጣም። ነገር ግን የኢየሱስ ስም ሲጠራ ሰይጣን እየተብረከረከ ይወጣል። ሰይጣን ሊቋቋሙ አይችልም። ምክንያቱም የኢየሱስን ኃያልን የኢየሱስን ስም የኢየሱስ ስም ከስሞች ሁሉ በላይ የሆነ ስም እንደሆነ ያውቃልና ስለዚህ ይህ ስም ሲጠራ በፍጹም ሊቋቋም አይችልም እና ዛሬም እንግዲህ
በሌላ በኩል ደግሞ እንግዲህ የፀሐይ ክብሩን ሸፍኗለች። በጣም የሚገርመው 6 ሰዓት እስከ 9 ሰዓት ድረስ ነው ጌታ ኢየሱስ ክርስቶስ መስቀል ላይ የቆየው። ፀሐይ ክብሩ ሸፍኗለች። በጣም የሚገርም ነው። ጨረቃ ወደ ደም ነው የተቀየረው። ምድር ተንቀጠቀጠ ይላል። በጣም ኢትዎዝ በጣም እንግዲህ አስቡ፣ የፍጥረታት ሁሉ ንጉስ እንደሆነ አስቡ። ስለዚህ እሱ በተሰቀለበት ሰዓት ላይ በጣም በጣም ከባድ መሬት መንቀጥቀጥ፣ ከባድ አውሎ ንፋስ ነበራል። ይህ ሁሉ ክብሩን ሸፍኖታል ማለት ነው። ታንክስ ቱ ጂሰስ። በጣም በእውነት እውነት ሪሊ ሪሊ በጣም ነው የሚገርመው። እና ስለዚህ ይህንን ደግሞ ይህንን ያደረገው አንደኛ እሱም በመለኮታዊ ባህሪ ላለው ነው፣ የአብን ተልዕኮ ለመፈጸም ነው። ይህንን አድርጓል። ዛሬ ሁላችንም እጅግ በጣም በእውነት ነፃ በሆነ እሱ በከፈለልን መስዋዕትነት፣ ባይሆን ኖሮ እኮ የኔ ሰው ልጅ በምድር ላይ በነገራችን ላይ ብዙ ጊዜ ጠፍቷል። ብዙ ጊዜ እግዚአብሔር ተቆጥቶ በኖር በኩል እንዲሁም ደግሞ በፍልስጤማውያን እንግዲያስ እስራኤልና ፍልስጤም ያለው እንትኑን ከጥንት ጀምሮ እጅግ በጣም ያው እስራኤል የምትባል ሀገር እስከሚጠፋ ድረስ ብዙ ሰው ሞቷል፣ ብዙ ሰው ጠፍቷል። ነገር ግን ጌታ እግዚአብሔር ደግሞ ሰውንና በሰውና በእሱ መካከል ጌታ ኢየሱስን ልኮ ነው እንግዲህ ሊያስታርቀን እየቻለው እና ስለዚህ አሁን ላይ ያለነው ሁላችንም በደንብ በተከፈለ መስዋዕትነት ነን። ስለዚህ ሁላችንም በቃ በክርስቶስ ያላመነን እንደ አምናችሁ የዚህ እየተመለከታችሁ ያላችሁ ካላችሁ እንድትድኑና የዳናችሁ ደግሞ በሚገባ የክርስቶስን ወይም ደግሞ ክርስቲያን ማለት ኢቨን የተጀመረው ከኢየሱስ ክርስቶስ ወዲህ ነው። ኢየሱስ ክርስቶስ ወደዚህ ምድር ከመጣ ወዲህ ነው። አኖ ዶሚኒ ይባላል። ኤዲ ከክርስቶስ ልደት ወዲህ ያለው ነው። ስለዚህ ክርስቲያን ማለት ራሱ ፎሎወር ኦፍ ክራይስት ነው። ስለዚህ እኛ ደግሞ ክርስቶስን ስንከተል ደግሞ እሱ ያለፋቸው መንገዶችን በማሰብ ለሕይወታችንም ለኑሯችንም ለሁሉም ነገራችን ተግባራዊ ልናደርግ ይገባል የሚል መልእክት ለማስተላለፍ ወዳለሁ። በቀጣይ በሌላ ቪዲዮ እስከሚመለስ ድረስ መልካም ቆይታ። ለቻናሉ አዲስ ሆናችሁ ቻናሌ ሳብስክራይብ እንድታደርጉ በአክብሮት ጠይቃችኋለሁ። መልካም የስቅለት በዓል ይሁንላችሁ። አመሰግናለሁ። ኢየሱስ ያድናል።